ሰላም እንዴት ናችሁ የቻናላችን ቤተሰቦች ዛሬ በአዲስ ቪዲዮ መጣናል በዚህ ቪዲዮ የምንመለከተው አንትሮፖሎጂ ቻፕተር 2 ይሆናል ስለዚህ በዚህ ቪዲዮና በሚመጡት ቪዲዮዎች አንትሮፖሎጂ ቻፕተር 2 እንደተለመደው ሳፋ አድርገን የምንመለከት ይሆናል ስለዚህ ቻፕተር 2 የምናየው ስለ ካልቸር ነው በዚህ የመጀመሪያ ቪዲዮ ስለ ካልቸር ምን ማለት እንደሆነና የካልቸር ባህሪያት ወይም ካራክተሪስቲኮች ጋር እንነጋገራለን ከዛ በፊት ግን ቻናላችንን ሰብስክራይብ ያላረጋችሁ ሰብስክራይብ እንድታደርጉን ጠይቃችኋለን የቅርብ ስታስቲክ እንዳየነው የቻናላችን 64% ቪዲዮአችንን የሚመለከቱ ሰዎች ሰብስክራይብ አላረጉምና አሁን 7000 አካባቢ ወደ 8000 እየደረሰ ነው እነዛ 64% ተመልካቾቻችን ደግሞ ሰብስክራይብ ያረጉ በጣም አሪፍ ይሆናል ወደ 20000 እንጠጋለን ማለት ነው ስለዚህ እንደተለመደው የሚጠቅሙ ቪዲዮዎችን እንድንለቅ እናንተም እንድታግዙን ያስፈልጋል ስለዚህ ቻናላችንን አሁን ሰብስክራይብ ያላረጋችሁ ትንሽ ደቂቃ እንስጣችሁ ሰብስክራይብ አድርጉና ወደ ትምህርቱ እንቀጥላለን እሺ ሰብስክራይብ እንዳረጋችሁ ተስፋ አደርጋለሁ ስለዚህ 2.1 ስለ ካልቸር ነው ካልቸር ምንድነው ብለን ነው የምንጀምረው ስለዚህ ካልቸር ጋር ተያይዞ መጻፋችን ያስቀመጠው ዴፊኒሽኖች አሉ በጣም የተለያየ ዴፊኒሽን ይሰጣል ለምሳሌ አንትሮፖሎጂስቶች ሶሺዮሎጂስቶች የተለያየ አይነት ዴፊኒሽን ለካልቸር ይሰጡታል እዚህ ጋር የተመረጡ ዴፊኒሽኖችን አቅርቧል የመጀመረው ኤድዋርድ ቴይለር የተናገረው ዴፊኒሽን ነው ምንድነው ካልቸር ያለው ኮምፕሌክስ ሆል ነው ምንን ያካተተ ኖሌጅን ቢሊፍ አርት ሞራል ሎ ካስተም እነዚህ ሁሉ ነገሮችን ለማድን ሃቢትን ካፓቢሊቲ እነዚህ ሁሉ ያካተተ ነገር ነው አኳየርድ ባይ ማናሴ ሜምበር ኦፍ ኤ ሶሳይቲ ስለዚህ የሆነ ሰው እንደ አንድ ሜምበር ኦፍ ሶሳይቲ ወይም እንደሆነ ማህበረሰብ አባል የሚኖረው ኖሌጁ ቢሊፍ አርት ሞራል ሎ እነዚህ ካስተም ካፓቢሊቲዎች እነዚህ ሁሉ ጥቅሉ ምን ይባላል ካልቸር ነው ማለትና ትንሽ ሰፋ ያለ ዴፊኒሽን ነው ወደ ታች በደንብ ክሊር ያደርገውን እንመጣለን ማሊኖስኪ ደግሞ it's a cumulative creation of a man ስለዚህ ይሄ ደግሞ በጣም ብሮድ የሆነ ዴፊኒሽን ነው ካልቸር ማለት የሰው ልጆች አጠቃላይ ወይም cumulative የሆነ creation ነው ስለዚህ ሰዎች ሲኖሩ እየሰሯቸው የሚያልፏቸው ነገሮች እነዛ አጠቃላይ ካልቸር ይባላል ወይም the handiwork of a man the medium through which he achieve his end ስለዚህ የሰዎች እጅ ስራ ነው ካልቸር ማለት የሰዎች እጅ ስራና የሆነ ነገራቸው ለማድረግ የሚሰሩበት መንገድ የሚጠቀሙት መንገድ ወይም ሚዲየሙ ያ ካልቸር ይባላል ለምሳሌ በኢትዮጵያ የተለያዩ እንትኖች ተሰርተዋል አይደል ቅርሶች ቤተ መንግስቶች ሐውልቶች ምናምን አሉና እነዛ አሁን እንደ ካልቸር ነው የምናያቸው እንትኖቹ ብቻ ሳይሆኑ የተሰሩት ቢልዲንጎቹ ወይም ህንጻዎቹ ብቻ ሳይሆኑ እነዛን ህንጻዎች ለመስራት የሄዱበት መንገድም እንደ ካልቸር ነው ለምሳሌ ገጠር አካባቢ ጎጆ ምናምን ሲሰራ ምንድነው ጭድ ምናምን ጭቃ ምናምን ተደርጎ ይሰራል አይደለ ቤቱ ስለዚህ ጎጆ ብቻ ሳይሆን እንደ ካልቸር የምናየው ያን ጎጆ ለመስራት የተሄደበት መንገዱ ያሰራር ዘዴው ይሄ ሁሉ እንደ ካልቸር ይቆጠራል ማለት ነው ሮበርት ቢርስቴት ደግሞ it's a complex whole that consists of everything we think and do and have as a member of society ስለዚህ ይሄ ደግሞ ከእንደዚህ ከሚታየው ምናምን አልፎ የምናስበውም የምንሰራውም ነገር እንዳለ እንደ ካልቸር ይቆጠራል ስለዚህ ካልቸር is a common way of life shared by a group of people ስለዚህ ካልቸርን እንደ ሶሳይቲ ስናየው ምንድነው it's a common feature of it's a common way of life shared by a group of people ስለዚህ በሆነ group of people ወይም በሆነ ማህበረሰብ ሼር የተደረገ way of life ወይም ያኗኗር ዘዴ ካልቸር ይባላል ስለዚህ ከnatural እና biological ከሆነ ነገር ይወጣ ነው ስለዚህ ያ ካልቸር ይባላል ስለዚህ ካልቸርን moral intellectual spiritual discipline for advancement in accordance with the norms and values based on accumulated heritage ይላል ስለዚህ ካልቸር ምንድነው ሞራል ነው ኢንተሌክቹዋል አምብሮይ ስፒሪቹዋል ዲሲፕሊኖች ናቸውና የሰው ልጅ ሁሌ ፕሮግረስ ለማድረግ ነው የሚኖርና ፕሮግረስ ለማድረግ ወይም ለመሻሻል በምንኖርበት ጊዜ አሉ እነዚህ ሞራል የሆኑ ነገሮች ኢንተሌክቹዋል ስፒሪቹዋል የሆኑ ዲሲፕሊኖች እነዛ ከኖርም እና ቫልዩ ከማህበረሰቡ ልምድና ስርዓት ጋር
ተያይዞ የሚመጣ ነው እና ኢትስ አኩሙሌትድ ሄሪቴጅ ነው የተሰባሰበ እንደ ቅርስ አይነት ነገር ነው ማለት ነው ካልቸር በጊዜ ሂደት ውስጥ የዛ ማህበረሰብ ሰዎች እየተተካኩ የፈጠሩት ቅርስ ነው ማለት ነው ስለዚህ ወይም ደግሞ ካልቸር ኢዝ ኤ ሲስተም ኦፍ ለርንድ ቢሄቪየር ሼርድ ባይ ኤንድ ትራንስሚትድ አሞንግ ዘ ሜምበር ኦፍ ዘ ግሩፕ ስለዚህ ካልቸር ምንድነው ሲስተም ኦፍ ለርንድ ቢሄቪየር ነው ወይም ደግሞ ሰዎች የተማሯቸውን ነገሮችን ተግብረዋቸው ከዛ ደግሞ እነሱ ሲያልፉ ደግሞ ለቀጣዩ ትውልድ ትራንስሚት አድርጓቸው አስተላልፏቸው ያልፋሉ ያ ነገር ካልቸር ይባላል ማለት ነው ለዛ ነው ኮሌክቲቭ ሄሪቴጅ ነው የምንለው ቅርስ ነው ኮሌክቲቭ የምንልበት ምክንያት ምንድነው ስፔሲፊክ የሆነ ነገር ብቻ አይደለም ለምሳሌ ህንጻዎች ምናምን ብቻ አይደለም ካልቸር የምንላቸው አስተሳሰባችን ልማዳችን ሀቢታችን አመጋገባችን ይሄ ሁሉ ኮሙሌቲቭ የዚህ ሁሉ ጥርቅም ነው ካልቸር የሚባለው ማለት ነው ለዛ ነው ኮሌክቲቭ ሄሪቴጅ ወይም ደግሞ ጥቅል ቅርስ ይያን የምናወራው ማለት ነው ስለዚህ learned by individual and passed from one generation to another ስለዚህ በየግል ኢንዲቪጁዋሎች ተምሯቸው ለምሳሌ ሆነ ጻልጅ በሆነ ማህበረሰብ ሲወለድ ካልቸሩን እየተማረው ያድግና ከዛ በኋላ እሱ ደግሞ ለቀጣይ ሰው ማስተላልፎት ይሄዳል ማለት ነው ስለዚህ individual receive culture as part of social heritage in turn may reshape the culture and introduce changes ስለዚህ እዚህ ጋር ማየት ያለብን ነገር ካልቸር ካራክተሪስቲኮችን ስናወራ በደም እናወራለንና ዳይናሚክ ነው ዳይናሚክ ነው ማለት ስቴብል አይደለም የማይቀየር ሳይሆን በየጊዜው ይቀየራል ስለዚህ የሆነ individual የሆነ ግለሰብ ካልቸር ለምሳሌ የሆነ ማህበረሰብ ውስጥ የተፈጠረ ልጅ የማህበረሰቡን ካልቸር ምናምን ሲማር ያድጋል ከዛ ግን ሪሸፕ ሊሆን ይችላል ያ ካልቸር ተጨማሪ ነገር ሊጨመርበት ሊቀነስበት ምናምን ሞዲፋይ ይሆንና ያን ሞዲፋይ ይሆነውን ደግሞ ለቀጣዩ ጄነሬሽን እንደ ሄሪቴጅ ወይም ደግሞ እንደ ቅርስ ሼር ያደርጋል ማለት ነው ስለዚህ ካልቸርን ዴፊኒሽኑን ይሄን ያልካየን በቀጣይነት ደግሞ ካራክተሪስቲክ ወይም ፊቸር ኦፍ ካልቸሮችን የካልቸርን ፊቸሮች ገጽታዎች እናያለን አንደኛ ካልቸር ኢዝ ለርንድ ካልቸር ምንድነው ለርነር ነው ኢት ኢዝ ኖት ትራንስሚትድ ጄኔቲካሊ ስለዚህ ካልቸርን የምንማረው ነገር ነው እንጂ ጄኔቲካሊ ወይም ደግሞ ዝም ብለን ስንወለድ አብሮን የሚወለድ ነገር አይደለም ስለዚህ ለምሳሌ የሆነ ህጻን ልጅ የትኛው ማህበረሰብ ላይ ብታሳድጉት የዛ ማህበረሰብ እንትን ነው ይዞ የሚያድገው ያደገበትን ማህበረሰብ ለምሳሌ ኢትዮጵያዊ ልጅ ከኢትዮጵያ እናት አባት የተወለደ ልጅ አሜሪካ እንዲያድግ ብታረጉት አሜሪካ ያለውን ባህሉ ምናምን እየተማረ ቋንቋውን የነሱን ለምዶ ነው የሚያድገው ስለዚህ ጄኔቲካል ስላልሆነ ለርነር ነው ማለት ነው ስለዚህ ለርን በማድረግ በመማርና ከሌሎች ከኢንቫይሮንመንቱ ካደገበት ጋር ኢንተራክት በማድረግ ነው ሰው ልጅ ካልቸሩን የሚማረው ማለት ነው ስለዚህ ሂማን ሪሌይስ ፎር ዘር ሰርቫይቫል ኦን ቢሄቪየር ፓተርን ዛት አር ለርንድ ስለዚህ ካልቸር ለርንድ ነው እና ደግሞ ለሰርቫይቫል በጣም ኢሴንሻል ነው ስለዚህ የሆነ ሰው ሆነ ማህበረሰብ ውስጥ ሰርቫይቭ ለማድረግ ወይም ተግባብቶም ይሆን ይችላል ሳክሲድ አድርጎ ሰርቫይቭ አድርጎ ለመኖር የዛ ማህበረሰብ ካልቸሩን ማወቅ አለበት ካልቸሩን ካላወቀ መግባባት አይችልም መግባባት ካልቻለ ደግሞ የሚያስፈልገውን ነገር ማግኘት አይችልም ስለዚህ ለሰርቫይቫል በጣም ያስፈልጋል እና ይሄ ፕሮሰስ ወይም ደግሞ ካልቸርን ያንድ ማህበረሰብ ካልቸርን የምንማርበት መንገድ ኢንካልቸሬሽን ይባላል ወይም ደግሞ ፕሮሰስ ኦፍ አኳየሪንግ ካልቸር አፍተር ዊ ቦርን ስለዚህ ከተወለድን በኋላ ካልቸርን እያየን ወይም ደግሞ አካባቢያችን ጋር ኢንተራክት እያደረግን የምንማርበት መንገድ ኢንካልቸሬሽን ይባላል ስለዚህ ኢትስ ዘ ፕሮሰስ ባይ which individual knows the rule and the value of one's culture ስለዚህ ያንድን ካልቸር ህጎች ልማዶች ምናምን የተወለደ ህፃን ወይም ደግሞ ያደጋለ ህፃን የሚማርበት መንገድ ነው ኢንካልቸሬሽን ይባላል ስለዚህ አንደኛው ካልቸር ለርነር ነው ስለዚህ ጄኔቲካሊ ትራንስሚት የሚሆን ሳይሆን የምንማረው ነገር ነው ማለት ነው ካልቸር ሁለተኛው ደግሞ ካልቸር ሸርድ ነው ስለዚህ things idea behavior to qualify as being culture it must have shared meaning at least two people within a society ላይ ስለዚህ መጻፉ እዚህ ጋር ስፔሲፊክ አድርጎ አስቀምጦታል ነገር ግን የሆነ ነገር እንደ ካልቸር ለመቆጠር አይዘር ቋንቋ ሊሆን ይችላል ምንም እንደ ካልቸር ለመቆጠር ሸርድ መሆን አለበት
አንድ ግለሰብ ብቻ ያሉ አመለካከት ያ ግለው ያመለካከት ነው እንጂ እንደ ካልቸር ሊቆጠር አይችልም። ስለዚህ ሸርድ መሆን አለበት። ሸርድ ካልሆነ ካልቸር አይደለም ማለት ነው። ስለዚህ ሶሳይቲ ኢፌክቲቭሊ ኦፕሬት እንዲያደርግ ወይም ደግሞ በሃርመኒ መኖር እንዲችል ተግባብቶ መኖር እንዲችል ይሄ ካልቸር የሚባለው ነገር ሼር መሆን አለበት አይደል? ስለዚህ ካልቸር ሸርድ ካልሆነ ወይም ሜምበሮቹ ምንድነው ኮሙኒኬት ማድረግ አይችሉምና ኮንፊዥን ይፈጠራል፣ አለመግባባት ይፈጠራል። ለምሳሌ በእኛ ባህል ለምሳሌ ሰው መጥቶ እጁን ሲዘረጋ ምን ለሰላምታ እየጋበዘን ማለት ነው አይደለ? ስለዚህ ያን ነገር ግን ሸርድ ካልሆነ ሌላ ማህበረሰብ ላይ ለምሳሌ ሄደን እንደዚህ አይነት ልምድ የሌለው ማህበረሰብ እጃችንን ብንዘረጋ ለሰላምታ እየጋበዝናቸው እንደሆነ ሊያስቡ ይችላሉ። አይዘር ወይ ለመማታት ሊመስላቸው ይችላል፣ ወይ የሆነ ነገር ስጡኝ ይያልናቸው ሊመስላቸው ይችላል። ስለዚህ ካልቸር እንደ ካልቸር ለመቆጠር በዛ ሶሳይቲ ሼር መሆን አለበት። ሼር ካልሆነ ኮንፊዥን ይፈጠራል። ሌላኛው ደግሞ ካልቸር ሲምቦሊክ ነው። ስለዚህ ሲምቦሊክ ማለት ደግሞ የሆነ ነገር የሚገልጽ ነው። ሲምቦሊክ ማለት ምልክት አይደለም፣ እንደ ምልክት ነገር ነው። ስለዚህ ካልቸር ሲምቦሊክ ነው ስንል እዚህ ጋር መረዳት ያለብን ነገር ዲፋይን የሚያደርገው ሌላ ነገር አለ። ሲምቦሉ ወይም ይሄ ምልክቱ ዲፋይን ከሚያደርገው ነገር ጋር ምንም አይነት ግንኙነት የለውም። ስለዚህ ምንም የሆነ ኦቪየስ ናቹራል ወይም ነሰሰርሊ ኮኔክሽን የለም። ለምሳሌ በምሳሌ ብንነው ይቀላል። ለምሳሌ የሀገር ባንዲራ ትርጉም ይሰጣናል አይደል? ለኛ ከለሩ ምኑ ምናምን ነገር። ነገር ግን ሀገርና ባንዲራው ጋር ምንም አይነት ግንኙነት የለም። ወይም ደግሞ ለምሳሌ የሆነ ቃልና የተሰየመበት ነገር፣ ለምሳሌ መኪና የሚለው ቃልና ይሄ ፊዚካል የሆነው መኪና፣ መኪና የሚለው ቃል የግድ ለዛ ነገር ይሆናል ተብሎ አይደለም። ሌላ ሀገር ላይ ስትሄዱ ሌላ ቋንቋ ይጠቀማሉ በየሀገሩ። ስለዚህ ካልቸር ሲምቦሊክ ነው ስንል ዲፋይን የሚያደርገው ነገር ጋር ቀጥታ የሆነ ግንኙነት የለውም፣ ነገር ግን ሲምቦል ነው። በቃ ያ ነገር ዲፋይን ያደርግልናል። ለምሳሌ የሀገር ባንዲራ በጣም ፓወርፉል ነው። ሰው የሀገራቸውን ባንዲራ ሲያዩ ያለቅሳሉ ምናምን። ይሄ የሆነበት ምክንያት ባንዲራው ጨርቅ ነው፣ ነገር ግን ዲፋይን የሚያደርገው ነገር ስላለ ነው። የሚገልጸው ነገር አለ። ሲምቦሊክ ስለሆነ ዲፋይን የሚያደርገው ስለ ሀገር ስለሆነ ያን ኢሞሽናል ስቴት እንድናዳብር ያደርገናል። ስለዚህ ካልቸር ሲምቦሊክ ነው የሚለውን በዚህ እንረዳው። ሌላው ካልቸር ኦል ኢንኮምፓሲንግ ነው። ኦል ኢንኮምፓሲንግ ማለት የሰው ልጅ ኦል አስፔክት ማቴሪያልም ነን ማቴሪያል ላይፉን አፌክት የሚያደርግ ነገር ነው። ስለዚህ ካልቸር ቅድም ስላችሁ እንደነበረው የተፈጠሩ ፊዚካል የሆኑ ቅርሶች ምናምን ብቻ ሳይሆኑ ላይክ ኢንተሌክቹዋልም ቴክኒካልም አርቲስቲክም የሆነው ነገር እንዳለ ያ ሁሉ ተሰብስቦ ነው እንደ ካልቸር የሚቆጠረው። ስለዚህ ኮምፕሌክስ ፓተርን ኦፍ ሊቪንግ ዛት ዳይሬክት ሂውማን ሶሻል ላይፍ። ስለዚህ በጣም ኮምፕሌክስ የሆነ ሰዎች በሶሳይቲ ውስጥ ሲኖሩ በቃ የሚያዳብሩት ማንኛውም ነገር ያ ነው ኮሙላቲቭ ካልቸር የሚባለው። ስለዚህ ኦል ኢንኮምፓሲንግ ነው። ማቴሪያልም ነን ማቴሪያልም የሆነውን ነገር ዲፋይን ያደርጋል ማለት ነው። ሌላኛው ካልቸር ምንድን ነው? ኢንተግሬትድ ነው። ስለዚህ ካልቸር አር ኖት ሃፕሃዛርድ። ይህ ምን ማለት? ዝም ብሎ በአጋጣሚ የመጣ ነገር አይደለም። አንዱ ከአንዱ ጋር በጣም የተያዘ ኢንተግሬትድ ማለት የሆነ የካልቸራችን የሆነ ፓርት ከሌላኛው ፓርት ጋር በጣም ኢንተርኮኔክትድ የሆነ ነው። ስለዚህ ልክ እንደ ሲስተም ነው። የካልቸሩን የሆነ ነገሩ ስትቀየሩት የዘው ካልቸር ሌላው ነገር ይቀየራል ማለት ነው። ለምሳሌ ለመስጠት ያህል ያነበብኩት አንድ ምሳሌ፣ ለምሳሌ አሜሪካውያን ድሮ መጀመሪያ የነበራቸው በሶሳይቲ ይሄ ጀንደር ጋር የተያዘው ነገራቸው ኮመን የነበረው በቃ ባሎች ሂደው ስራ ይሰራሉ፣ የውጭ ስራ ይሰራሉ ምናምን፣ ሴቶች ደግሞ የቤቱን ስራ ምናምን ነገር ማኔጅ ያደርጋሉ ቤቱ ምናምን ነገር እና ውጭ ወጦ መስራት ምናምን ነገር የባል ነበር ወይም ደግሞ የወንዶች ኃላፊነት እንደሆነ ይቆጠር ነበር። ግን ሞደርን እየሆነ ሲመጣ ነገሩ ሴቶችም እየወጡ እየሰሩ የተለያዩ ፖዚሽን እያያዙ ምናምን መጡ። ስለዚህ ልክ እንደዛ ሲሆን ሴቶች
መስራት ሲጀምሩ ምናምን ነገር ደግሞ ልጆች ይወለዳሉና ማለት ልጅ ይኖራቸዋል ሁሉም ፋሚሊና ልክ እንደዛ ሲሆን ልጆችን የሚይዛቸው ደግሞ ያስፈልጋል። ስለዚህ ስራ ቦታ ላይ ልጆችን ይዞ መሄድ ምናምን ስለማይመች ደግሞ ምን የሚባል ነገር ተፈጠረ? ልጆች ማቆያ ምናምን ነገር የሚባል ተፈጠረ ማለት ነው። ስለዚህ አሁን ይሄ ምንድነው የካልቸሩ የሆነ ፓርት ሲቀየር ሌላ ፓርት ተቀየረ ማለት ነው። ስለዚህ ሴቶች ቤት ውስጥ የሚያሳልፉት ነገር ቀርቶ ውጭ ወጣው እንደወንዶች መስራት ሲጀምሩ የካልቸሩ የሆነ ፓርቱ ተቀየረ። ስለዚህ ይሄ የዚህ ፓርት መቀየር ደግሞ ልጆች የሚያርጉበትን ያስተዳደግ ቀየረው ማለት ነው። ልጆች ከእናታቸው ጋር የእናታቸው ሙሉ ኬር ያገኙ የሚያርጉበት ነገር ተቀይሮ ሞያ የሚባል አይደለም ሞያ ጻናት ወይም ደግሞ በሞግዚት ማደግ ጀመሩ ማለት ነው። ስለዚህ ካልቸር ኢንተግሬተር ነው ማለት የሆነ ካልቸር የሆነ ፓርቱ ሲቀየር ሌላው ፓርቱም ኢንተርኮኔክትድ ነው ማለት ነው። ስለዚህ ልክ እዚህ ጋር አስቀምጣው መጻፉ we can describe integrated nature of culture by using analogy between culture and a living organism. ስለዚህ የሆነ living organism ሰውም ማንኛውም living organism ብታዩ የተለያዩ ሲስተሞች አሉ። ለምሳሌኛ digestive system የተለያዩ breathing system የተለያዩ ሲስተሞች አሉ አይደለ? ስለዚህ እንደ ሊቪንግ ኦርጋኒዝም ለመቀጠል እነዛ ፓርቶች ሁሉ በስነ ስርዓት መስራት አለባቸው አይደለ? ስለዚህ አንደኛው ፓርት ሲጎዳ ለሌላኛው ይተርፋል ማለት ነው። ስለዚህ ልክ እንደ ሊቪንግ ኦርጋኒዝም ሜንቴን ለማድረግ ሙሉ ፋንክሽኑ አብሮ እንደሚሰራው ሁላ ለምሳሌ ብሪዚንግ ሲስተማችን አለ ዳይጀስቲቭ ሲስተማችን አለ ካልተነፈስን ምግብ መፍጨት አንችልም አይደለም? ምክንያቱም መጀመሪያ ምግብ መፍጨት ለሚባለው ነገር መጀመሪያ መተንፈስ አለብን። ስለዚህ ይሄም ያሳየው ምን ያህል ኢንተግሬትድ እንደሆነ ነው የኛ ቦዲ ሲስተም ማለት ነው። ልክ እንደዛ ሁሉ ካልቸርም ኢንተግሬትድ ነው ሲባል የካልቸሩ የትኛውን አስፔክት ስትነኩት ባንድ ዳይሬክትሊም ኢንዳይሬክትሊም የካልቸሩ ሌላኛው ፓርት ይነካል ማለት ነው። ስለዚህ ኢንተግሬትድ ነው። ሌላኛው ካልቸር ምንድነው አዳፕቲቭ ማላዳፕቲቭ ሊሆን ይችላል። ስለዚህ የሰው ልጆች ሲኖሩ ሰርቫይቭ ለማድረግ ከኢንቫይሮንመንታቸው ጋር ምን ኖሮ በኢንቫይሮንመንታችን ነው አይደለ? እና ካልቸር ደግሞ ቀድም እንዳልነው ዌይ ኦፍ ላይፍ ነው። ስለዚህ ያ ዌይ ኦፍ ላይፍ አዳፕቲቭም ማላዳፕቲቭም ሊሆን ይችላል። ስለዚህ ምንድነው ሂማን ላይክ ባዮሎጂካልም ካልቸራልም ዌይ ኦፍ ኮፒንግ ዊዝ ኢንቫይሮንመንት ስትረስ። ስለዚህ ከኛ የሰው ልጆች ከተፈጥሮ ጋር ለመኖር ባዮሎጂካልና ካልቸራል የሆኑ ሜቶዶችን እንጠቀማለን ኮፕ ለማድረግ ማለት ነው። ለምሳሌ ባዮሎጂካል የሆነውን ነገር ስናነሳ ለምሳሌ አፍሪካ ውስጥ የምንኖር ሰዎች ወደ ምድር ወገብ አካባቢ የምንኖር ሰዎች ጥቁር ነን አይደለ? ለምንድን ነው ከፍተኛ የሆነ የሶላር ራዲሽን እንትን ለመከላከል ሰውነታችን ሜላኒን ነው አይ ቲንክ እንት ስለሚኖረን ምንድነው ብላክ እንሆናለን አይደል? ወደ ፖል ምናምን ያሉት ደግሞ ሞር ዋይት የሆነ እንትን ይኖራቸዋል። ስለዚህ ያ ለምንድነው እንትኑን ለመከላከል ነው የሶላር ራዲሽኑን ለመከላከል ማለት ነው። ይሄ ባዮሎጂካል ዌይ ነው። ግን ደግሞ ምን አለ ካልቸራል ደግሞ አለ። ለምሳሌ ወደ ከፍተኛ ቦታ ምናምን የሚኖሩ ሰዎች ብርድ ስለሚሆን በባዮሎጂካል በሆነው መንገድ ጸጉር ይኖራቸዋል በአብዛኛው ገዘፍ ያሉ ይሆናሉ ምናምን ነገር። ካልቸራል ወይ ደግሞ እንደዚህ አይነት ከፍተኛ ቦታ የሚኖሩ ሰዎች ብርዱን ለመከላከል በጣም ፈር ያላቸው በጣም ሙቀት ሊሰጡ የሚችሉ ልብሶችን ይሰራሉ ምናምን ነገር አይደለ? ይጠቀማሉ። አሁን ይሄ ካልቸራል ወይ ኦፍ ኮፒንግ ዊዝ ኢንቫይሮንመንት ነው። ስለዚህ ከዛ ኢንቫይሮንመንት ጋር ተስማምቶ ለመኖር ያ ሶሳይቲ የፈጠረው ነገር ነው የሚሞቁ ልብሶችን አዘጋጅቶ ምናምን ነገር። እና ደግሞ ያን እንደዚህ አይነት ልብሶችን ለምሳሌ ከቆዳ የተሰሩ ሊሆን ይችላል ወይም ደግሞ ጸጉር ያላቸው ፈር ያላቸው ልብሶችን ለመስራት የሚሄዱበት ደግሞ የራሳቸው ዌይ ያላቸው የአሰራር መንገድ አለ። ያ ሁሉ ካልቸር ነው ማለት ነው። ስለዚህ ካልቸር ሊያግዘን ይችላል ማለት ነው ከአካባቢያችን ጋር አዳፕት አድርገን ሰርቫይቭ ማድረግ እንድንችል። ለምሳሌ በዝቅተኛ ቦታ የሚኖሩ ሰዎች ውሃ የሚያገኙበት መንገድ የሚኖሩበት መንገድ ከከፍተኛ ቦታ ከሚኖሩ ሰዎች ይለያያል። ካልቸራችን ነው እንደዛ የሚያደርግ ማለት ነው። ይሄ አዳፕቲቭ ወይም ደግሞ እንዴት አዳፕት እንደምናደርግ ነው። ስለዚህ
ካልቸርን ተጠቅመን ከኢንቫይሮንመንታችን ጋር አዳፕት ልናደርግ እንችላለን። ሌላው ደግሞ ካልቸር ግን ምን ሊሆን ይችላል? ማላዳፕቲቭ ሊሆን ይችላል። ማላዳፕቲቭ ማለት በረጅም ጊዜ ሂደት የኛን ሰርቫይቫል ሪስክ ውስጥ የሚከት። ለምሳሌ ከቦታ ቦታ ለመንቀሳቀስ በጣም አድካሚ ስለሆነ መኪኖች ምናምን ተፈጠሩ። ስለዚህ ያ ነገር ላይፍን በጣም ያቀላል። ምናምን ነገር የሆነን ድርጊት በአጭር ጊዜ እንድንፈጽም ያደርጋል። ይሄ ሞር አዳፕት እንድናረግ ያደርገናል። ከአካባቢው ጋር በደም አዳፕት አድርገን ሰርቫይቭ እንድናረግ ያደርገናል። ነገር ግን ከዛው ጋር ደግሞ ተያይዞ ለምሳሌ ኤር ፖሊሽን ከመኪኖች የሚወጣ አጋዝ ምናምን ደግሞ ዙሮ ደግሞ ኢንቫይሮንመንቱ ምን ያደርገዋል? ይበክለዋል። ስለዚህ በረጅም ጊዜ ሂደት ኢንቫይሮንመንቱ በተጎዳ ቁጥር፣ ሙቀት በጨመረ ቁጥር ይሄ ደግሞ ሰርቫይቫላችን ላይ ጥያቄ ያስነሳል። ስለዚህ ያ ደግሞ ምን ሆነ ማለት ነው? ማላዳፕት ሆነ። ስለዚህ አንዳንድ ትሬንዶቻችን ወይም ካልቸራችን በጣም ማላዳፕት ወይም ደግሞ ለሰው ልጅ ኢንቫይሮንመንቱ ላይ ሰርቫይቭ ለማድረግ ሪስክ ውስጥ የሚከት ይሆናል ማለት ነው። አንዳንድ ጊዜ ደግሞ ለሆነ ማህበረሰብ አዳፕቲቭ የሆነ ለሌላኛው ማህበረሰብ ደግሞ ማላዳፕቲቭ ሊሆን ይችላል። ለምሳሌ በድሮ ጊዜ ምንድነው እንትን ገዥዎች ምናምን ነገር የባሪያ ንግድ ምናምን በነበረበት ሰዓት ላይ ለእንትኖቹ ለነዚህ ባሪያዎችን ለሚገዙት ለባለጌቶች ምናምን ነገር ለነሱ አዳፕቲቭ ነው። በቃ ሰርቫይቭ አድርጎ ኮምፎርቴብል የሆነ ላይፍ እንዲኖሩ ያደርጋል። ለሚገዙት ለባሪያዎቹ ግን ማላዳፕቲቭ ያ ካልቸር የባሪያ ንግድ የሚባለው ካልቸር ማላዳፕቲ ነው። ኤክስቲንክት እንዲሆን ነው የሚያደርጋቸው። ችግር ውስጥ ነው ሰርቫይቭ እንዲያደርጉ ያደርጋቸውም። ስለዚህ እዚህ ጋር የሚናገረውም እንደዛ አንዳንድ ጊዜ ለአንዳንዱ ግሩፕ አዳፕቲ ሆኖ ለሌላው ማላዳፕቲ ሊሆን ይችላል ማለት ነው። የመጨረሻው ካልቸር ምንድን ነው? ዳይናሚክ ነው። ካልቸር ዳይናሚክ ነው። ስለዚህ ስቶን ስናወራው የነበረውን ነገር ነው። ምንድን ነው ካልቸር ቼንጅ ኮንስታንትሊ አስ ኤ ኒው አይዲያ አንድ ኒው ቴክኒካል አድድ። ስለዚህ ካልቸር እየተቀየረ ይመጣል። አዳዲስ አይዲያዎች አዳዲስ ሀሳቦች በመጡ ቁጥር ካልቸር ሞዲፋይ ይሆናል ማለት ነው። ስለዚህ ምንም ሳይቀየር የሚቀመጥ ወይም ስታቲክ የሆነ ካልቸር የለም። ስለዚህ የእኛንም ካልቸር ስናየው ቀስ በቀስ ምንድን ነው እየተቀየረ ይመጣል። ለምሳሌ ድሮ ሰላምታችንን ቀለል ያለ ምሳሌ ስለሆነ ሰላምታችን ለምሳሌ በድሮ ጊዜ ከወገብ ዝቅ ተብሎ ምናምን ሰላም ሊባል ይችላል ምናምን ነገር። ከዛ ደግሞ በእጅ ሼክ ማድረግ አለ። ለምሳሌ ደግሞ አሁን ላይ ደግሞ ሀይ ምናምን ልንል እንችላለን። ከዛ ደግሞ ቀስ እያለን ደግሞ ዝም ብሎ መጥቀስ አይነት ነገር ደግሞ በአይናችን፣ ይሄ ሁሉ ሰላምታ ነው አይደለ? አሁን ይሄ ካልቸር ድሮ ለምሳሌ ጥቅሻ እንደ ሰላምታ ሊቆጠር ይችላል። ስለዚህ አሁን ይሄ እንዴት እንደ ሰላምታ ተቆጠረ ስንል ካልቸር ዳይናሚክ ስለሆነ በጊዜ ሂደት ከሌላ ካልቸር ጋር ኢንተራክት በምናደርግበት ጊዜ እየመጣ ያለ ነው ማለት ነው። ስለዚህ ቋንቋችንን እንዴት እንደምንግባባ ይሄን ሁሉ ስናይ ካልቸር ዳይናሚክ ስለሆነ በየጊዜው ይቀያየራል ማለት ነው። ስለዚህ ስለ ካልቸር ዴፊኒሽን እና ስለ ካልቸር ካራክተሪስቲክ ያየንበት ቪዲዮ ይሄን ይመስላል። ማንኛውም ጥያቄ ካላችሁ ጻፉልን። ቴሌግራም ላይ ደግሞ አት ካምፓስ አንደርስኮር ሃንድአውት ብላችሁ ሰርች ብታረጉ ቻናላችን ጆይን ብታረጉ ቴሌግራም ቻናላችን የተለያዩ ጥያቄዎች መጻፎችን ታገኛላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ እናመሰግናለን። ሰብስክራይብ ያላረጋችሁ ልጆች ሰብስክራይብ አድርጉ።